አለው አይደል? ወደዚህ ነው ማየት ያለባችሁ። እንደዚህ ወደዚህ ነው ወደዚህ ማየት ያለባችሁ። ፋኖስ ፋኖስ፣ እንዴት ነሽ? ቅድም አልመጣልሽም ነበር? በዚህ መጣሽ። ቅድም አልደረሰልሽም ነበር? እንዴት ነሽ? እኔ እናት ሰላም ነሽ አለሽ? ሁሉ ሰላም ነው? ቂቤ እየመዘነ ነው። ቂቤ እየመዘነ ነው። ደህና ነሽ? እንዴት ነሽ? ሰላም ነሽ ወይ? ሼር አድርጊ እስኪ ሼር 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 አድርጊ። ስልካችን ቂቤ እንዳይነካብን። እንዴት ናችሁ ቤተሰብ? ሰላም ነው አይደል? ስራ እንዴት ነው? ስራ አልተገኘም። አሁንም እዛ ነው። በረዶ እኮ ነው። ቂቤ ነው የቆረጥ እና በጣም በረዶ ሁሉ ሰላም። ድምፄ በደንብ ይሰማ? የሚሰማ ከሆነ ይሰማ። መግባት ከፈለች አንድ ሰው ያስገባል። አንድ ሰው ያስገባል። መግባት ከፈለች ሊንክ ልላክልሽ። መግባት ልች ከሆነ እንትን ላይ አይቼሻለሁ አይደል? ልበል ቲክቶክ ላይ ትናንትና የለሽ። ላይክ ማንም አላረገ። እስኪ ላይክ አድርግ። ላይኩ አይታይም። እንት ጋይድ ዩር ፕራይቬሲ ኮሚኒቲ ጋይድላይንስ ለምንድነው ላይክ የተደረገው ያልተደረገ? ላይክ ለምንድን ነው የተደረገው? ይሰማል አይደል? ድምፅ ይሰማል አይደል? ላይክ ለምንድን ነው የማይታየኝ ታዲያ? ላይክ ለምንድን ነው የማይታየኝ? ተመልሼ ወጥቼ ላይክ ላድርግ። ላይክ ለምንድን ነው የማይታየው? እስቲ ላይክ አድርጎ አይታየኝም። ላይክ ማድረግ አይቻልም? እንት አገባቢ ልክ አይደለም። ላይክ ማድረግ አይቻልም። ላይክ ማድረግ አይቻልም። እንዲ እስቲ ንገሩ። ላይክ ማድረግ ይቻላል አይደለ? እስቲ ላይክ አድርጉና ሳይ